እኔ እንደውም ስለተረድር ዶክተር አቢ አህመድ የብሄር ፖለቲካ የተጫነባቸው ሰው ይመስሉኛል። እኔ እኮ ታደለ ነኝ ነው የብሄር የጎሳ ምልክት የተጫነበት ሰውና ያንን ለማራገብ ተዘጋጀ ሰው ነው ብዬ ነው ያምናለሁ። እናንተ ስለማከላዊ መንግስት እንጂ ስለ ህዝቦች ታሪክና የነጻነት ወይም የበደል ሁኔታ አታጠኑም እንደውም አትረዱም አሉ። ማን ነው መሪው እንጂ ምን አይነት ፖሊሲ ይዞ ቀረበ አይደለም አሁን ጥያቄው። ጠቅላይ ሚኒስትሩ ሰማቸው እከሌ የሚባለው ብሄር ከሚገባው በላይ አያገኝም ሁሉም እኩል ያገኛል ነው። በጣም ጥሩ። እንዴት ነው ግን ይሄ ኢምፕሊመንት የሚደረገው? ኢትዮጵያ የሚል ጠፋ። እኔ እንደ አብይ ኢትዮጵያ የሚል ሰው አይቻላል። ጉልበትና መብትን ዶክተር አብይ አህመድ እንዴት ነው ላስተርቁ የሚችሉ? መግቢያ ዩዥሊ በግሪኮች ነው የሚጀምረው። ስለ ፍትህ እየጠቀስኩ ነው። ምንነት በቃላት ባላስቀምጥልህም በተግባሬ ግን እየገለጽኩልህ እንደሆነ ይሰማኛል ይላል ሶክራቲስ። ሌላው ደግሞ ጀነራል ነው። አንድ የታወቀ ጀነራል እየጠቀስኩ ነው። ሶክራቲስ የሚያስደንቀኝ አስተምሮቱ ብቻ ሳይሆን ያኗኗር ዘይቤውና ፍልስፍናው ተጣምረው በአንድነት የሚጓዙ በመሆናቸው ነው ይላል። ይህንን ለማስታወሻ ላድርግና ዛሬ ለመናገር የምፈልገው በሶስት ጉዳዮች ዙሪያ ነው። ድባቡን ላስቀምጥ። የወያኔ ነገር ካለቀ በኋላ አሉኝ አንዳንድ ወጣቶች፣ ፖለቲካ አበቃ እንግዲህ ወደ ልማት እንመለስ። የዛሬ 30 ዓመት የቅርብ ዘመድ የሆነ አሁን በህይወት የለም ስሙ ማንሳት አስፈልግ አይደለም ዳኛቸው አለ፣ ደርግን አስወግደናል ፖለቲካ አልቋል ካሁን ወዲህ እንግዲህ ወደ ልማታችን እንመለሳለን። ይሄ ነገር አሳስቦኝ እንጂ እዚህ ደስታ ላይ ውሃ ለመቸለስ አልመጣሁ። እኔ ይሄ ግጭቱ ሲያልቅ ሶስት ጥያቄ ዙሪያ ፍልሚያን ጀምራለን። የብረት ሳይሆን የዲስኮርስ ያኔ መስከረም ጆይን ታደርገናለች የውይይት። አንደኛው ትልቅ ውይይት የምናደርገው የብሄር ግንኙነት ላይ እናደርጋለን። ሁለተኛ የዲሞክራሲ ግንኙነት ላይ እና የመብት ግንኙነት ላይ ውይይት እናደርጋለን። ሶስተኛ የፍትህ ግንኙነት ላይ ዲስከሽን እናካሄዳለን። ያ ወዳጅ ያስታወሰኝ ምንድን ነው የፍልስፍና አታዩ ምንድን ነው? አንዳንድ ጊዜ ሁሉም ቅራኔዎች እንደ ጎርዲያን ኖት አንድ ገመድ ላይ ቋጠሩና ኮንትራዲክሽንስ ቅራኔዎች ያን ስንበጥሰው ሁሉ ነገር አረንጓዴ ይሆናል። የኔ ጄኔሬሽን አጼ ኃይለ ሥላሴን ስናወርድ ኢትዮጵያ አረንጓዴ ትሆናለች ብለን ነበር። አልሆነም። ለምን? የኮንትራዲክሽን ቋጠሮ ሳቸው ስላልሰራ ብቻ ስላደረገ ነው። በሚከተለው ደርግ አንድ ቋጠሮ ነው ያንን ከበጠስ ነው ኢትዮጵያ እንደዚህ ሆናለች ይላሉ። ይሄ አሃዳዊ አመለካከት ነው። ይሄ ፈረንጁ ሞኒዝም ነው። ይሄ አይወጣም። ፖለቲክስ ኢዝ አን ኤንድለስ ኮንቨርሴሽን። ሶ በህይወት ካለ ድረስ የፖለቲካ ውይይትና ዳያሎግ ይኖራል። በዚህ መንፈስ አሁን የተወሰነ ዘልና ስለ ብሄር ለሚለው ሁለት አይነት መንገድ ዲቤት የምናካሄደው የመጀመሪያው ፕሮፌሰር ሽፈራው በቀለ በአንድ መጣጥፍ ላይ እንዳስቀመጡት አጼ ቴዎድሮስ ፖሊሲ ይላሉ አገር በጄ የሚሉ አገር በጄ ትራዲሽናል የሆኑ ስኮላሮች እነ ማህተመ ሥላሴም እነ ህሩይ ወልደ ሥላሴም እነ ገብረሕይወት ባይከዳኝም ይህም ብለዋል። ለምሳሌ ቴዎድሮስ አገር በጄ ብሎ መኳንንቱንም ወታደሩንም በደሞዝ አስተዳደሩት ይላል። ይሄ አገር በጄ መፈክር ምን ማለት መሰላችሁ? አሃዳዊ ስርዓት ማለት ነው። ለዘለልና እንግዲህ ይህ አጼ ቴዎድሮስ የተወጠነው የአገር በጄ መርህ የአጼ ኃይለ ሥላሴ ዘመን ይበልጥ ተጠናክሮ ጠቅል የሚል ስያሜ ይሰጠዋል። በኋላ በአብይ ካቢኔቱ ጊዜ ደግሞ ምን ይባላል? በሶሻሊስም ይሄው የአገር በጄ ፖሊሲ ይከተላል። አንድ ይሄ ፕሮፌሰር ሽፈራው። ሁለተኛው መንገድ ፕሮፌሰር ክራም ያስቀመጡት አለ። እሱ ደግሞ ምንድነው የሚለው?
እኛ ተሰብስበን የዛሬ 45 ወይ 50 ዓመት የአዲስ አበባ ዩኒቨርሲቲ ስናቋቁም አሉ ሶስት ጥያቄ ይዘን ሪሰርች ጀምረናል ፕሮፌሰር ክራሚ አንደኛው የኢትዮጵያ ታሪክ እንዴት ለብዙ ሺህ ዓመታት ተከታታይ ሆነ ሁለተኛው የኢትዮጵያ እንዴት ነጻነቷን አስጠብቃ ቆየች ሶስተኛው የኢትዮጵያ ወደ ዘመናዊነት ዘመናዊነት አገባብ ምን ይመስላል በሚል ተከፋፍለ ሪሰርች አደረግነው በጻፎቹም ጻፉ ሆኖም ግን አሉ በዚህ መንገድ ምርምራችን ቀጠልን ወደ ኋላ ላይ ግን ግፊት ከውጭ መጣብን እናንተ ስለማከላዊ መንግስት እንጂ ስለ ህዝቦች ታሪክና የነጻነት ወይም የበደል ሁኔታ አታጠኑም እንደውም አትረዱም አሉ ይህን ጥያቄ ያነሱት ራሳቸው ነጻ አውጪ ብለው በሰየሙት ቡድኖች ነበር ተመልክቱ የመጀመሪያ ወደ አህዳውም ይሄድ ነው አሁን ነጻ አውጪዎቹ መጡ ነጻ አውጪዎቹ ስርዓቱን በብረት ገለበጡት በሐሳብ አይደለም ምንስ ገባን ህገ መንግስታችን አሁን ያለው ህገ መንግስት መንፈሱ ያረፈው የሰው ልጅ በተፈጥሮ በብሄር በጎሳ በነገድ የተከፋፈለ ነው ትክክለኛ ወይም ተቀባይነት ያለው መንግስት በዚሁ ተፈጥሯዊ በሆነው ብሄር ላይ ተመስርቶ ሲቋቋም ነው የሚሉ ጎበዞች ህገ መንግስቱ ላይ አስቀምጡ አሁን ይሄ መስመር ነው የበላይነትን ያዘው ጥያቄ እኔ አሁን ጥያቄ እየጠየኩ ነው ማለት ነው አሁን ምን ዋይበት ጥያቄ ብዬም ነው ሲጀመር ቴንሽን ይታያል ቴንሽኑ ምንድነው በአንድ በኩል አንድነት በሚለውና በሌላ በኩል ነጻነት በሚለው ላይ ነው አሁን ሶስት ጥያቄን ሲጀለፈ ይሄን ምን መስመር መንግስት በአንድ ደረጃ በአንደኛ ደረጃ መዳኘት ያለበት በሚሰራው ድርጊት አለም በሚያቀርበው ፖሊሲና በዘረጋው ስርዓት ሳይሆን በሚመሩት ሰዎች ማንነት ላይ የተመረኮዘ ነው የሚል ስታንስ አለ እዚህ ያለ ቻሌንጅ ማድረግ ያለበት ማነው መሪው እንጂ ምን አይነት ፖሊሲ ይዞ ቀረበ አይደለም አሁን ጥያቄው እዚህ ላይ መወያየት አለበት አንድ ሁለተኛ እኩልነት አይበቃኝም ፕሮፌሰር ፉኪያማ ሜጋኖሲኒያ እኔ የተለየው ነኝ እኔ እንደዚህ ያለኝ ነኝ የዘረኝነት አንድምታ ያለው አካሄድ አለ ለእኩልነት እኩል ማይዝን ያለ ምን እታገላለሁ የሚል አለ እዛም ላይ እንወያያለን እኔ ጠቅላይ ሚኒስትሩ ሰማቸው እከሌ የሚባለው ብሄር ከሚገባው በላይ አያገኝም ሁሉም እኩል ያገኛል ብለዋል በጣም ጥሩ እንዴት ነው ግን ይሄ ኢምፕሊመንት የሚደረገው is very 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 difficult but am yetenakkaru taqawmoch asfelgunale ihin ikulnet implementer izim lay wiyit inorana sostenya yemettekakat politics miyawahye kahunu yakowokobe in the france fanon tiluku france fanon karabianu yenesannet tiyake indezi bro yeteyikal A true liberation can avoid the double bind that seems to bind the revolution to a logic of substitution, threatening to reproduce the Manichaean structure. ባጭሩ አማርኛ ያለው ትክክለኛ ለውጥ ወይም አብዮት ሊመጣ የሚችለው የመተካካትን ሎጂክ ተሻግሮ በትግል የተሸነፈውን ስርዓት መልሶ በተረኝነት ስም እንዳይፈጥነው ሲሆን ነው ይላል የተከተላችሁ እዚህ ላይ ዲቤት ያስፈልገናል ብሄር በሚመለከት ተዘጋጁ ዲቤት በዚህ ዙሪያ ይኖራል እንደ መስከረምም አናሊስቶች ፕሬዲክት አድራጊ ባሮ ይሄም ሁለተኛ የፖለቲካ ግንኙነት ላይ ያለን ችግር እንደራችሁ የኢህአደግ ስርዓት ስልጣን በጥቂት ሰዎች እጅ ያከማችና እንዲሁም መሪዎች የህግ ማዕቀፍ ሳይጣልባቸው የፈለጉትን የሚያደርጉበት ሁኔታ ነበር የኢህአደግ ህገ መንግስት አርቅቆ ህገ መንግስታዊነት ሳይሆን በሁሉም መስክ ፍጹማዊ የበላይነትን የተጎናጸፈ ስርዓት ነበር ትልቁ ጥያቄ እዚህ ላይ ሁለት ጥያቄ ላንሳ በዚህ ዙሪያ ሶስት ጥያቄ አንደኛ የህዝብ ሉዓላዊነት እንዲከበር የመንግስት መብት በህግ እንዲገደብ እና የተሰጣቸውን ስልጣን ያጋፋሪ መብት ብቻ መሆን እንዳለበት ተረድተን ምን አይነት ተቋም ነው መገንባት ያለብን የኔ ጥያቄ ነው ሁለተኛ መሰረታዊ የዜጎች መብት ማለትም የፖለቲካ ነጻነት የመምረጥና የመመረጥ የመናገር ነጻነት እንደኝ ፍሪደምስ
ኢምፕሊመንትድ የሚሆኑት በምን አይነት ድባብ ውስጥ ነው? መንግስት አንካራ አማካይ አስተዳደር የተጠናከረ አስፈጻሚ አካል በደንብ ተደራጅቶ የሚሰራ ቢሮክራሲና ሰራዊት በተለያዩ መንገድ የቀረቡ የህዝብ ሸንጎች በትንሹ ሲኖሩ ዲሞክራቲክ እንትን አለው ሊባል ይችላል። እና ዋናው ጥያቄ ምንድነው? መንግስት ነፃ የሆነ ስልጣን የተሸከመ እንዲሁም ህግ ያወጣ የሚያስተዳድር ሉዓላዊ የሆነ ኃይል ነው። ዜጎችም በዘመናዊነት እሳቤ ሉዓላዊነታቸው በተለያየ ህገ መንግስቶች የኛንም ጨምሮ የተደነገገ ነው። ጥያቄ ሉዓላዊ መንግስትና ሉዓላዊ ህዝብ መካከል ምን አይነት ግንኙነት ነው ሊኖር የሚችለው? ህገ መንግስቱ ህዝብ ሉዓላዊ ነው ይላል፣ መንግስትም ሉዓላዊ ነው። ህግ ያወጣል ምን ይላል ምን ይላል? የነኚህን የሁለት ሉዓላዊነት ሉዓላዊ ሁኔታዎች የዶክተር አብይ አህመድ መንግስት ማስተናገድ ይችላል ወይ? ጥያቄ አንድ። ሁለተኛ በሴኩሪቲ እና በነጻነት መካከል የሚኖር ግንኙነት how do you balance might and right? ጉልበትና መብትን ዶክተር አብይ አህመድ እንዴት ነው ሊያስታርቁ የሚችሉት? እስካሁን ያየናቸው መንገድ ጉልበት ሁልጊዜ የበላይነት ያለው ነው። ሶስተኛ ጥያቄ የሰው ልጅ ሙሉ የሆነ ፖለቲካዊ ማህበራዊና ፍትሃዊ ነጻነት ይኖረው ዘንድ የዲሞክራሲና የሊበራሊዝም መስተጋብር እንዲኖር የግድ ይላል። ዲሞክራሲ የሚለው ቃል በዋናነት ህዝብን ከአምባገነናዊ ኃይል የሚከላከል ጋሻ ዲሞ ፕሮቴክሽን ሲሆን፣ ሊበራሊዝም ደግሞ የህዝብ ሉዓላዊነት ዲሞ ፓወር ነው። አዲሶቹ ዲሞክራሲያዊ መንግስታት የኢትዮጵያን ጨምሮ በተወሰነ ደረጃ የዲሞክራሲን አንዳንድ ፈለጎች ለመከተል ባይቸገሩም የሊበራል ጥሪዎችን ማድመጥ በእጅጉ ተስኗቸዋል። በአንዲት ሀገር መልካም የነጻነት የፍትህ ህይወት መንገድ ተይዟል የሚባለው ዲሞክራሲ የሚጠይቀውን ተሳትፎ እና ሊበራሊዝም የሚሻው መንግስታዊ ተጠያቂነትን በአንድነት ተባብረው ሲገኙ ነው። ጥያቄ የዶክተር አብይ አህመድ የሁለቱን መሰረታዊ ጥሪዎች ማስተናገድ ይችላል ወይ? በመጨረሻ ዲሞክራሲ ለማበብ ሶስት ሁኔታዎችን ይጠይቃል። አንድ የመሪዎች ፍላጎት፣ ሁለት የህዝብ ባህል ያስፈልገናል፣ ሶስት የተቋማት መዘርጋት። ከሶስቱ ሁለቱም ማለት ፍላጎትና ተቋም በመሪዎች አቅም ላይ የተመረኮዘ ነው። ጥያቄው የዶክተር አብይ አህመድ መንግስት ሲፈተሽ ሁለቱን ጥሪዎች እንዴት እያስተናገደ ነው? ትንሽ ስለፍትን ግንኙነት ስለፈትን አቀመጣለሁ። ሁለት አበይት ጉዳዮች ላቅርብ። አንደኛው የህግ የበላይነት፣ ሁለተኛው በትንሹ ከላይ እንዳልኩት የፍትህ ተቋማት ልዕልና ነው። ሩል ኦፍ ሎው የምንለው ሀገራችን የተለመደ ነው። ሩል ኦፍ ሎው ማለት አንደኛው በህግ ፊት ሁሉም እኩል ነው ማለት ነው። ሁለተኛው የሩል ኦፍ ሎው መርህ ምንድነው? ኤ ካኖት ቢ ዘ ጃጅ ኦፍ ኤ ነው። ዘነበች በዘነበች ጉዳይ ላይ ዳኛ አትሆንም ነው። ሶስተኛ ሰው ያስፈልጋል። አበራ ጀንበሬ የህግ ፍልስፍና ከሙግት ክርክር ያሉት እሱ ልዝለልና ትልቁን ህግ አስተማሪ ሩል ኦፍ ሎው ፍትህ፣ የፍትህ ግንኙነት ነው ያለው። ምንድነው ፍትህ? ባቢሎኒያኖች ዲጋ ላይ የዛሬ ስንት ሺህ ዓመት የጻፉት አንድ ትርጓሜ አለ። ከዛ የዘለለ የፍትህ ትርጓሜ አላቅ። ምንድን ነው የሚለው? ለእያንዳንዱ ሰው የሚገባውን መስጠት ነው የሚለው። ያ ነገር የለው ሁሉ አንደኛው ይሄ ነው። አሁን ሙስና የለም ማለት ነው፣ አድሎት የለም ማለት ነው። ሁለተኛው ፍትህ እኛ ጋር ክርክር የሚነሳበት የሚገባውን መስጠት የሚለው ነው። ሁለተኛው ሁሉም ተቋም ለዜጎች እኩል በሆነ መልኩ ለውድድር መቅረብ ሲችል እነ ጨረታ all institutions ክፍት መሆን አለበት ability ችሎታ ላለው ኢትዮጵያዊ ዜጋ። ሶስተኛ ነጻነቶች፣ መብቶች የሚካተቱበትና መርሆች አካል ህይወት የሚሆኑበት embodied የሚሆኑበት institutions ሲቋቋም ነው። አሁን ይሄ ሁሉ የዘረዘርኩት ልንገራችሁ ትምህርት ቤት ፖለቲካል ፊሎሶፊ ማስተምሮ እዚህ ጀለ መጣ አይደለም። ያ ሁለቱ ሰዎች ፕሮቮክ አድርገው ነው ፖለቲካ ቆሞ እንግዲህ ካሁን ወዲህ ወያኔ የለችም ወደ ልማት እንዲስላሉ ነው። የዛሬ 48 ዓመት የሰማሁት ተመልሶ ስለመጣብኝ ነው። ይሄን ማለት ፈልጋለሁ እና እንዘጋጅ ለውይይት። ድሮ እኮ ፕላትፎርሙን ነው ያጣነው።
ከመስከረም ጋር ባንድ ኢሹ ላይ ትልቅ ልዩነት ኢትዮጵያ የሚል ጠፋ። እኔ እንደ አብይ ኢትዮጵያ የሚል ሰው አይቻላል። አብረንም ራስ በልተናል አውርተናል። እኔ እንደውም ስጠረጥር ዶክተር አብይ አህመድ የብሄር ፖለቲካ የተጫነባቸው ሰው ይመስሉኛል። እኔ እኮ ወታደር ነኝ ነው። የብሄር የጎሳ ምልክት የተጫነበት ሰው እና ያንን ለማራገብ የተዘጋጀ ሰው ነው ብዬ ነው ያምናለሁ። አሁን ልቀመጥ ሽማግሌ ሰው ነኝ፣ ፍቀዱልኝ፣ አመሰግናችኋለሁ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ